حواش في مزات أنا نتب سبات راديو سلامتي نايستلن باواش في مزات أنا نتب سبات راديو لعي بيتشا لتماك سنيونا لتموسك تواتو سو ساتس كارا سات زغايتو يمدامتو يال تايربت ليو يتمرت منغنو زاري لتماك سنيو دار سدستو لتشي أسرا مستام ثمرت የተወደዳችሁ ያልተሄደበት ልዩ የትምርት መንገድ ፕሮግራም ተከታታዮችና ያዋሽ ኤፍኤም 99.7 ራዲዮ አድማጮች እንዴት ሰነበታችሁ? በዛሬው ለተማክሰኞ የመሰናዶው ትኩረታችን እንደተለመደው ወቅታዊ ትምርት ነክ መረጃዎችን በማስቀደም ያለም የመምራን ቀን አከባበርን በተመለከተ የኢትዮጵያ መምራን ማህበር ጅማ ዩኒቨርሲቲ ጋር በመተባበር የትምርት ሁለንተናዊ ለውጥ በመምራን ይጀምራል በሚል መሪ ቃል በጅማ ከተማ ይከበራል። በዚህ ያከበረ በሚገኘው በዓል የበዓል ስነ ስርዓት ላይ እየተከናወኑ የሚገኙ ትምርታዊ መርሃ ግብሮችና የተላለፉ የሚተላለፉ ጠቃሚ መልእክቶችን እና የተለያዩ ቀጥና ትምርት አጋዥ ርዕሰ ጉዳዮችን የሚያጠነጥኑ ፕሮግራሞችችንን እናዝደምጣለን ማለት ነው። ካሁን ሰዓት ተጀምሮ 4 ሰዓት ላይ በሚጠናቀቀው ዝግጅታችን ሁሉንም ነገሮች ማዳረስ ባይቻልም ጊዜያችን እስከፈቀደልን ድረስ ፕሮግራሙን በማስተናበር እኔ ሀይረዲን ከዲር ካዋሽ ኤፍኤም 99.7 ራዲዮ ስቱዲዮ ሳሙኤል ሙሴ ከጅማ መረጃዎችን ያቀበለን ከእለቱ ቴክኒሽያን አብርሃም ሰብስቤ ጋር ሆነን ከእናንተ የዘውተር አድማጮቻችን ጋር አብረን እንቆያለን። ካዋሽ ኤፍኤም 99.7 ራዲዮ ያው እንደተለመደው መረጃዎችን እናደርሳችኋለን። ከዛ በፊት ምናልባት መልእክት እናስተያታለን ካላችሁ 011 554 3316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ ወይም ደግሞ 6804 ባጭር ጽሑፍ መልእክታችሁን በታደርሱን ተቀብለን እናስተናግዳለን። ወደ መረጃዎች ስናልፍ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ2015 የትምህርት ዘመን በአዲሱ ስርዓተ ትምህርት መሰረት ያዘጋጃቸውን የትምህርት በሬዲዮ በሬዲዮ ፕሮግራሞችን በከተማ አስተዳደሩ በሚገኙ በሁሉም የግልና የመንግስታዊ ያልሆኑ የመጀመሪያ ደረጃ ትምህርት ቤቶች ተግባራዊ እንደሚያደርግ ተጠበቃል ተብሏል። ሁለተኛው መረጃችን በአገር አቀፍ ደረጃ በኢፌድሪ ትምህርት ሚኒስቴር አዘጋጅነት ለ7ኛ ጊዜ በተካሄደው የሳይንስ አውደሬ ላይ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከሁሉም ክልሎች ጋር በተማሪዎችና በመምህራን የፈጠራ ስራዎች በመወዳደር ሁለተኛ ደረጃን በመያዝ በማጠናቀቁ ሽልማት ተበርክቶለታል ሉናል። የዓለም ሳይንስ ቀንን ምክንያት በማድረግ በአገር አቀፍ ደረጃ በፌዴሬት ትምህርት ሚኒስቴር በሂሳብ በሳይንስና ስነ ጥበብ ማበልጸጊያ ዴስክ ከዩኒስኮ ከጃፓን ዓለም አቀፍ ተራድኦ ድርጅት ከስቴም ሲነርጂና ከስቴም ፓወር ጋር በመተባበር ከጥቅምት 27 እስከ ዳር 2 2015 ዓ.ም ድረስ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በተዘጋጀው 7ኛው አገር አቀፍ የሳይንስ አውደሬ ላይ በቀረቡ የአንደኛና የሁለተኛ ደረጃ ተማሪዎችና መምህራን የፈጠራ ስራዎች በተደረገው አገር አቀፍ ውድድር ላይ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ሁለተኛ ደረጃ በመያዝ ተጠናቋል። ይህንን በማስመልከት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እንኳን ደስ አላችሁ እንኳን ደስ አለን ሲሉ ኃላፊው አክለውም በዚህ ውጤት መመዝገብ ሚናቸውን ለተወጡ አካላት በሙሉ ምስጋና በማቅረብ መሰል ውጤቶች ለቀጣይ ስራዎች ብርታትና ጉልበት በመሆን ለሀገር ለአፍሪካ ብሎም ለዓለም በቀጣይ የተሻለ የሳይንስና የፈጠራ ስራ ለመስራትና አስተዋጽኦ ለማበርከት መነሳሳትን የሚፈጥር በመሆኑ ለዘርፉ ልዩ ትኩረት በመስጠት መስራት ይገባል ብሏል። ሶስተኛው መረጃችን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ቡድን በስኩል ሲስተም አተገባበር ዙሪያ ውይይት አካሂዷል። በውይይቱ የትምህርት ቢሮ ዳይሬክተሮችና ጉዳዩ የሚመለከታቸው የትምህርት ባለሙያዎች ተሳታፊ ሆነዋል። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ቡድን መሪ አቶ ደረጀ ዳኜ ስልጠናው ከቢሮ ጀምሮ እስከ ትምህርት ቢሮ ድረስ በስኩል ሲስተሙን ተግባራዊ ለማድረግ የሚረዳ ግንዛቤ ለማስጨበጥ በማሰብ መዘጋጀቱን ገልጸው የውይይቱ ተሳታፊዎችም ከሲስተሙ አተገባበር ጋር በተገናኘ ያገኙትን ግንዛቤ መሰረት በማድረግ በቴክኖሎጂ የታገዘ ያገልግሎት አሰጣጥ ስርዓት ማስፈን እንደሚጠበቅባቸው አስገንዝበዋል። ቡድን መሪ አክለውም ሲስተሙ ተግባራዊ እስከሚደረግ ድረስ ተመሳሳይ ውይይት በየደረጃው ከሚገኙ የትምህርት ባለድርሻ አካላት ጋር እንደሚካሄድም ገልጸዋል። የስኩል ሲስተም በስሩ የተለያዩ ኑሳን ሲስተሞች እንዳሉትና ሲስተሙም በዋናነት የወረቀት ስራን በመቀነስ በቴክኖሎጂ የተደገፈ አገልግሎት መስጠት የሚያስችል መሆኑን በአዲስ አበባ ከተማ አስተዳደር ትምህርት ቢሮ የኔትወርክ አስተዳደር ባለሙያው አቶ ታዬ ወልደክዳን ገልጸው ሲስተሙ በትምህርት ቢሮ ከሚገኙ
በስራ ክፍሎች ጀምሮ እስከ ትምህርት ቤት ድረስ ያሉ የተለያዩ መረጃዎችን በቀላሉ ማግኘት እንደሚያስችል አስታውቀዋል። አቶ ታዬ አክለውም ውይይቱ በቀጣዩ የመማር ማስተማር ሂደቱንም ሆነ የትምህርት መረጃ ያያዙን በዘመናዊ ቴክኖሎጂ የተደገፈ ለማድረግ የሚያስችል ሐሳቦችን በማንሳት የትምህርት ጥራትን ለማረጋጋት በሚደረገው እንቅስቃሴ የበኩሉን አስተዋጽኦ እንደሚያበረክትም አስረድተዋል። ኢትዮጵያን ወክለው በመስራቅ አፍሪካ የዳርቱ ድርድር የተሳተፉ የትምህርት ሚኒስቴር ሰራተኞች የተሻለ ውጤት አስመዘገቡ ይለናል። ዳር 0204/2015 የትምህርት ሚኒስቴር ባደረገላቸው ድጋፍ ኢትዮጵያን ወክለው በታንዛኒያ በተካሄደው የመስራቅ አፍሪካ የዳርቱ ድርድር ላይ የተሳተፉት የመስሪያ ቤቱ ሰራተኞች በውድድሩ የተሻለ ውጤት ማስመዝገባቸው ተገልጿል። በ2014 ዓ.ም በአገር ውስጥ በፌደራል መስሪያ ቤቶች መካከል በተካሄደው የዳርት ውድድር ከፍተኛ ውጤት በማምጣታቸው በኢትዮጵያ ዳርት ፌዴሬሽን አማካኝነት ለዚህ ውድድር መታጨታቸውን ተወዳዳሪዎቹ አብራርተዋል። በመስራቅ አፍሪካ በተካሄደው ውድድር ላይ ከኬንያ፣ ከታንዛኒያ፣ ከኡጋንዳና ከኢትዮጵያ የተወጣጡ 83 ተወዳዳሪዎች የተሳተፉ ሲሆን ኢትዮጵያን 3 ተወዳዳሪዎች ለመጀመሪያ ጊዜ አሳትፋለች። ተወዳዳሪዎቹ ፍሪወይኒ ግርማይና ትግስት ገባቦ በታንዛኒያ በነበራቸው ውድድር 16 ውስጥ በመግባት ለሀገራቸው የተሻለ ውጤት አስመዝግበዋል። በተገኘው ውጤትም ኢትዮጵያ በ2023 በሚካሄደው አፍሪካ ኔሽንስ ካፕ ውድድር ላይ ተሳታፊ እንድትሆን በቀጥታ ተመርጣለች። በውድድሩ ላይ ለመጀመሪያ ጊዜ ተሳትፈው ውጤት ያስመዘገቡ ሚኒስቴር መስሪያ ቤቱ ሰራተኞች ሚኒስቴር መስሪያ ቤቱና ማኔጅመንቱ ላደረገላቸው ድጋፍ ምስጋናቸውን አቅርበው በቀጣይ ከዲሴምበር 15 እስከ 22/2022 ድረስ በኡጋንዳ በሚካሄደው ውድድር ላይ አገራቸውን ወክለው እንደሚሳተፉም ገልጸዋል። በኡጋንዳ በሚካሄደው ውድድር 16 ውስጥ የሚገቡ ተወዳዳሪዎች በሮማኒያ በሚካሄደው የዳርት ውድድር ቀጥታ ተሳታፊ ይሆናሉም ተብሏል። ዛሬ ዋናው የትኩረት አቅጣጫችን ያው ከመረጃው ባሻገር ኦክቶበር 5/2022 የዓለም መምህራን ቀን የሚከበርበት ቀን ነው። የዓለም የመምህራን ቀን በዓለም አቀፍ ደረጃ እንደ አውሮፓ አቆጣጠር ኦክቶበር 5/2022 በተለያዩ መርሃ ግብሮች ተከብሯል። በሀገራችንም ከዳር 5/6/2015 ከጅማ ዩኒቨርሲቲ ጋር በመተባበር የትምህርት ሁለንተናዊ ለውጥ በመምህራን ይጀመራል በሚል መሪ ቃል በጅማ ከተማ ውስጥ እየተከበረ ይገኛል። በፕሮግራሙ 15 በትምህርትና በመምህራን ዙሪያ የሚያጠነጥኑ የጥናት ምርምር ስራዎች ይቀርባሉ። የአመቱ ምርጥ መምህራን ወይም መምህርት እውቅናና ሽልማትም ያገኛሉ ተብሏል። የፕሮግራም ለውጥ መኖርም ተጠቁሟል። ከዳር 8 እስከ 11/2015 ድረስ ሊካሄድ የነበረው የኢትዮጵያ መምህራን ማህበር የሴት አመራሮች ቡድን የምክክር መድረክና 35ኛው መደበኛው ምክር ቤት ስብሰባ የትምህርት ሚኒስቴር ከዳር 8 እስከ ዳር 10/2015 ድረስ በአዋሳ ከተማ 31ኛውን የትምህርት ጉባኤ የሚያካሄድ በመሆኑ በጉባኤው ላይ የየክልሉ የመምህራን ማህበር ፕሬዝዳንቶችና የእመማ አመራሮች ስለሚገኙ በተፈጠረው የፕሮግራም መደራረብ ምክንያት ከላይ የተጠቀሱትን የማህበሩ መርሃ ግብሮች ወደ ህዳር 12 እስከ 15 ዓመተ ምህረት መዛወሩም ተገልጿል። አጠቃላይ የኢትዮጵያ መምህራን ማህበር የመምህራን ቀንን እያከበረ ከሚገኝበት ስፍራ ላይ የተገኘውን ሳሙኤል ሙሴ የተለያዩ ኃላፊዎችን ይዞ የመድረኮችን አንኳር ጉዳዮችን ያስደምጠናል። ጤና ይስጥልን ሳሙኤል፣ አዋሽ ኤፍኤም 90.7 ሬዲዮ ስቱዲዮ እገኛለሁ። ምን ይዛሃል? ጅማ እንደምትገኝ ለአድማጮች አስተዋውቅ ያለው እንግዶችን ይዘህ ቀጥታ ከአድማጮች ጋር እንደምትገናኝ በገለጽኩት መሰረት እስቲ እዛ ጅማ የተገኘህበትን ዋና ዋና አንኳር ነጥቦችን ለአድማጮች አድርስና እንግዶችህን እንግዲህ ትጋብዛለህ ማለት ነው። መልካም ሀይረዲን፣ እንግዲህ አሁን የምገኘው እንደተናገርከው በቢቷ ጅማ ከተማ ላይ ነው የምንገኘው። ጅማ ከተማ አንጋፋው የጅማ ዩኒቨርሲቲ ግቢ ውስጥ ነው አሁን በዚህ ሰዓት የምገኘው። ከትላንትና ሁለት ጀምሮ እንግዲህ ለአድማጮቻችን የምናደርሰው መረጃ ያው ብዙ ነገሮች አዲስ አበባ ላይ ብቻ ነው የሚሰሩት የሚባል ነገር አለና ወጣ ብለንም ሀገራችን ላይ ያሉትን ነገሮች ምን ይመስላሉ፣ በተለይ ሁሌም እንደምንናገረው በትምህርት ስርዓታችን ላይ ያሉትን ነገሮች ለማሻሻል ለማደስ የምንሰራቸው ስራዎች በርካታዎች ናቸው። ስለዚህ አሁንም ጅማ የተገኘንበት ዋናው ምክንያት የዓለም መምህራን ቀንን ምክንያት በማድረግ ነው። የዓለም መምህራን ቀን ቅርታ አድማጮች
የዓለም መምህራን ቀን ኦክቶበር 5 ወይም ጥቅምት 5 በፈረንጆቹ በእኛ ደግሞ መስከረም 25 በዓለም ደረጃ ይከበራል። በኢትዮጵያ ደረጃ ደግሞ ለ25ኛ ጊዜ በመከበር ላይ ይገኛል። ይሄንን ፕሮግራም ይሄንን ማህበር ያስተናበሩት የኢትዮጵያ መምህራን ማህበርና የጅማ ዩኒቨርሲቲ በጋራ በመሆን ነው። እንግዲህ በትላንትናው ዕለት ፕሮግራሙ ተከናውኗል። ዛሬም እየቀጠለ ይገኛል። በዚህ ሰዓት በትላንትናው ዕለት የተከናወኑ ጉዳዮች እንግዲህ በህዝብ ተወካዮች ምክር ቤት የማህበራዊ ጉዳይ ቋሚ ኮሚቴ አባላት ተገኝተውበታል። ከጠቅላይ ሚኒስትር ጽህፈት ቤት እንደዚሁ ከጅማ ዩኒቨርሲቲ አመራሮች በአጠቃላይ ተገኝተውበታል። የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ እና ሌሎችም እንግዶች በተለይ ደግሞ የየክልሉ መምህራን ማህበርና የዩኒቨርሲቲዎች ከተለያየ ዩኒቨርሲቲዎች የተገኙ መምህራን በፕሮግራማችን ላይ ተገኝተዋል። ይህንን ይመስላል። በመርሃ ግብሩ ላይ እንግዲህ የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ የመክፈቻ ንግግር አድርገዋል። እንደዚሁም የጅማ ዩኒቨርሲቲ ምክትል ፕሬዚዳንት ንግግር አድርገዋል። በአጠቃላይ መርሃ ግብሩ በትላንትናው ዕለት የተለያዩ የጥናት ጽሁፎች ቀርበዋል በምሁራን። በዛ ላይም ውይይቶች ተደርገዋል። እንግዲህ በዕለቱም ደግሞ የፕሮግራም መርሃ ግብሩን የሚያደምቁ የጀኔራል ወንጌ ሰርከስ ቡድን ከአዲስ አበባ ራሱ ተነስቶ ከአዲስ አበባ የጀኔራል ወንጌት የሰርከስ ቡድን ይዘው ሄደ ነበር። መምህራን ቀንን ምክንያት በማድረግ በጅማ ዩኒቨርሲቲ እየተከበረ ዛሬም ቀጥሎ ይገኛል። በዛሬ መርሃ ግብር እንግዲህ የተለያዩ ፕሮግራሞች ይከናወናሉ። በዋናነት የሚከናወነውን የአመቱ ምርጥ መምህር ወይም መምህርት እውቅና ይሰጥበታል። ስለዚህ ይህንን ይመስላል። ሀይረዲን እንግዶቼ ሶስት እንግዶች አጠገቤ ይገኛሉ። እንግዲህ በቅደም ተከተል ስለ አሁን ፕሮግራማችን ምን ይመስላል የሚለውን ሀሳብ ወደ እናንተ ያሻግራሉ። በቅድሚያ የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ በንቲ ናቸው። አጠቃላይ ስለ አሁን የዓለም መምህራን ቀን እንዴት ነው የሚለውን ነገር አጠቃላይ ሀሳብ አንተም ጥያቄ ካለ አድማጮች እንዲያደርሱ ታደርግልኛለህ። ቆይታ ከሳቸው ጋር ይቻላል። እሺ፣ ዶክተር ዮሐንስ አየር ላይ ናቸው ማለት ነው? አሎ፣ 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 አሎ። ዶክተር? አቤት። ጤና ይስጥልን። ከአዋሽ ኤፍኤም 90.7 ሬዲዮ ስቱዲዮ ነው። አብረን ስትልኝ ሰላም። እያከበራችሁት ያላችሁትን የዓለም የመምህራን ቀንን ምክንያት በማድረግ ያው አንዳንድ ማብራሪያዎችን አጠቃላይ ፕሮግራሙን መርሃ ግብር እና ዓላማውን በቀጣይነትም ያሰባቸውን ነገሮች ያው አንድ ሁለት ብለው ለአድማጮች ቢያደርሱ። በቅድሚያ እንኳን አደረሳችሁ ለማለት እንወዳለን። አቤት። በቅድሚያ እንኳን አደረሳችሁ ለማለት እንወዳለን። እናመሰግናለን። ሁላችሁም እንኳን አደረሳችሁ። በተለይ መምህራን ለዘንድሮ የመምህራን ቀን እንኳን አደረሳችሁ ለማለት ፈልጋለሁ። እንግዲህ የዓለም መምህራን ቀን በዓለም አቀፍ ደረጃ እንደ ውጮቹ አቆጣጠር ኦክቶበር 5 ወይም በእኛ አቆጣጠር ጳጉሜ 5 በምትሆንበት ጊዜ በ25 መስከረም 25 ላይ ነው የሚውለው። ሀገራት ይህንን ቀን በተለያየ መርሃ ግብር በተለያየ ጊዜ ሁኔታዎችን የፕሮግራም መደራረብ ምክንያት ሊሸጋገር ይችላል፣ ግን አመቱን ሙሉ ሊከበር የሚችል በዓል ነው። ስለዚህ በዘንድሮ አመት እኛ እንግዲህ ከጅማ ዩኒቨርሲቲ ጋር በመተባበር ነው እያከበርን ያለ ነው። በሁለት ቀን ኮንፈረንስ የትምህርት ጥናትና ምርምር ኮንፈረንስ ነው እያከበርን ያለ ነው። የዘንድሮ የዓለም መምህራን ቀን መሪ ቃል በዓለም አቀፍ ደረጃ በሁሉም ሀገራት የሚተላለፍ መልእክት ነው። የእሱም ትምህርትን መለወጥ ከመምህራን ይጀምራል ይላል። በግርድፉ ሲተረጎም ትራንስፎርሜሽን ኦፍ ኤጁኬሽን ቢጊንስ ዊዝ ቲቸርስ የሚል ነው። ይሄም መሪ ቃል መሰረት የተደረገው የመስከረም 11-16 በአሜሪካን ሀገር ኒውዮርክ ከተማ የዓለም መንግስታት መሪዎች የጉባኤያቸው መሪ ቃል የነበረው ትራንስፎርሚንግ ኤዱኬሽን ሰሚት የሚል ነው እና እሱም መሰረት ተደርጎ ጉዳዩ በሚመለከታቸው ዓለም አቀፍ ተቋማት የእኛን ዓለም አቀፍ መምህራን ማህበር ጨምሮ ማለት ነው በጋራ ያዘጋጁት መሪ ቃል ነው። ይሄ መሪ ቃል እንግዲህ በሁሉም ሀገራት በተመሳሳይ ሁኔታ የተጠራ የሚከበር ነው። በእኛም ሀገር ይሄው ያደረግነው ነው እና ይህን መሰረት አድርገን እንግዲህ የተለያዩ መርሃ ግብሮች እየተከናወኑ ናቸው። ቀደም ሲል ሳሙኤል ሲገልጸው እንደነበረ
በየአመቱ የምናደርገው የምርት መምህር ወይም ምርት መምህር ስልጠና ፕሮግራም አለ። እሱ ዛሬ የሚካሄድ ነው። ትናንትና ነው የጀመረው የምርምር ስርዓቱ። ጥናትና ምርምር አቅርቦቱ መከቻ ፕሮግራም ነበር። ከዛ ከሰዓት በኋላ ደግሞ በጎን ጎን መርሃ ግብር ፕራሪሴሽን የምንለው ምርምሮች ቀርበዋል። ዛሬ በመጀመሪያው ዛሬ ጠዋት ስለ ጤና መድን አገልግሎት በፎርማል ሴክተር የተቀጠሩ ሰራተኞች በግልም ይሁን በመንግስት በዚህ መርሃ ግብር የምታቀፉበትን ሁኔታ ስራ እየተሰራ ነው። በሀገር አቀፍ ደረጃ አጋጣሚ እኛም የጤና መድን አገልግሎት ቦርድ አባል ነን። ስለዚህ እሱን ወደ ስርዓት በማስገባት ዜጎች በጣም የሚሆኑበት በዓለም አቀፍ ጥሩ ውጤት ያመጣውን የጤና መድን ስርዓት በእኛ ሀገር በምተገበርበት ሁኔታ የግንዛቤ መፍጠሪያ መድረክ ይኖራል። በዚህ አጋጣሚ እና ሰፋ ያለ በጣም በጥሩ ሁኔታ እየተካሄደ ያለ ጅማ ዩኒቨርሲቲም ስታፉም ፕሬዚዳንቱም ሁሉም አንድ ላይ ተሯሩጠው የህዝብ ግንኙነት ክፍልም በጣም በተሳካ ሁኔታ ፕሮግራሙ እየተካሄደ ነው። በዚህ አጋጣሚ ጅማ ዩኒቨርሲቲን በደንብ ከልብ ልናመሰግን እንወዳለን። እኔም እንደ ሳሙኤል ሁሉ የጀነራል ዊንጌት ቴክኒክና ሙያ ኮሌጅ የሰርከስ ቡድን ስፖንሰር አድርጎልን እዚህ ድረስ ልኮ አዲስ አበባ ከአዲስ አበባ ጅማ ድረስ ልኮ በዓሉን ድምቀት ሰጥቶታል። በጣም ከልብ እናመሰግናለን። እንግዲህ ይህን የሚመለከተው ሌላ ጥያቄ ከለ እንግዲህ ያው ሌላ ምንድን ነው ያው የፕሮግራሙን ሁኔታ እንደገለጹት ብዙ ነገሮችን ያካተተ ነው። ስፖርቱም አለ፣ ጤናውም አለ፣ ሌላ ልማቱም ምርምሩም ሁሉንም የያዘ ነው እና ይሄ በዓል በዓለም አቀፍ ደረጃ ብሎም በሀገራችን ለስንተኛ ጊዜ ነው የተከበረው? እስከ መቼስ ይቆያል ፕሮግራሙ የሚለውን አጠር አድርገው ነግረውን። በዓለም አቀፍ ደረጃ የኦክቶበር 5 የሚባለው እንደ ውጮቹ አቆጣጠር በ1993 ነው በዩኔስኮ የተወሰነው። ዩኔስኮ ማለት በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ነው። የዓለም የትምህርት ሚኒስቴር በለው እንግዲህ ባህልንም ቋንቋንም ጨምሮ የሚመራ ነው እንጂ መንግስታዊ የዓለም አቀፍ ተቋም ነው ዩኔስኮ። ይሄም የመምህራንን የስራ ሁኔታ አስመልክቶ እንደ ውጭ አቆጣጠር በ1966 በፓሪስ ከተማ የጸደቀውን ምክረ ሀሳብ በእንግሊዝኛው ሪኮመንዴሽን ኮንሰርኒንግ ዘ ሳይንስ ኦፍ ፊቸር የሚለውን ለማስታወስ ለማስተዋወቅ ለመዘከር ነው። እንዲሁም ደግሞ የከፍታ ትምህርት መምህራንን አስመልክቶ በውጭ አቆጣጠር በ1997 የወጣውን ተመሳሳይ የቴክኒክ ምክር ሀሳብ ሪኮመንዴሽን ኮንሰርኒንግ ዘ ስታተስ ኦፍ ሃየር ኤጁኬሽን ቲችንግ ፐርሶናል የሚል ሁለቱም ሰነዶች ለማስተዋወቅ የሚከበር ነው። ሶ በዓለም ላይ እንደ ውጭ አቆጣጠር ከ91 ጀምሮ ነው። በእኛ ሀገር ከ90 ጀምሮ በተለያየ ሁኔታ ሲገበር ነበር። ግን ሞቅ ባለ ሁኔታ እንደ አሁኑ አይነት አከባበር የጀመርነው ከ2002 ጀምሮ ዩኒቨርሲቲዎች ውስጥ እያደረጉት የምናከብረው በዓል ነው። እንደ እኛ አቆጣጠር 2007 ጀምሮ ደግሞ የምርጥ መምህር ሽልማት እውቅና ስነ ስርዓት አካተን እያከበርነው ነው የሚሆነው የመጣ ነው። ይሄ በየአመቱ ይቀጥላል። እንግዲህ የዘንድሮ የዓለም መምህራን ቀን ክብረ በዓል ዛሬ ይጠናቀቃል ማለት ነው። እሺ፣ እናመሰግናለን። የኢትዮጵያ መምህራን ማህበር ፕሬዚዳንት ዶክተር ዮሐንስ፣ ቀጥሎ እንግዶች እንዳሉ ሳሙኤል ነግሮኝ ነበረ እና ተከታዩን እንግዳ ሳሙኤል ብትጋብዝልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ ዶክተር። እሺ ሀይረዲን፣ እንግዲህ ዶክተር ዮሐንስ በንቲ እንደተናገሩት እንግዲህ በአሁንም በአጠቃላይ ሂደት እየተከናወነ ይገኛል። በቀጣይም እንግዲህ ከሳምንት በኋላ ደግሞ ምክር ቤት የኢትዮጵያ መምህራን ማህበር ምክር ቤት አለ። እዚሁ ሆነን ደግሞ እሱንም ፕሮግራም ለመስራት እንሞክራለን። አሁን ቀጣይ እንግዲህ ጋር ልውሰድ። የጅማ ዩኒቨርሲቲ የውጭና ኮሚኒኬሽን ቢሮ የዌብሳይት አስተዳደር ዳይሬክተር ነች ወይዘሮ ትግስት ወንድዬ ነች። እሷ ደግሞ አጅማ ዩኒቨርሲቲ ጋር በመተባበር ስለሆነ ይሄ ፕሮግራም እየተከናወነ ያለው ምቹ በሆነ ሁኔታ ውስጥ እየተከናወነ ያለው ይህንን በዋና በባለቤትነት ወስደው እያስተናገዱ ነው። አጠቃላይ ስለ ዝግጅቱን በተመለከተ የምጠይቀውም ነገር ካለ ከጅማ ዩኒቨርሲቲ ጋር በተገናኘ እሷን ላገናኘ። ይቻላል። ይቻላል። ጤና ይስጥልን። እንደምን አሉ? እግዚአብሔር ይመስገን፣ ሰላም ነው። አለን። ይህ አዋሽ ኤፍኤም 90.7 ሬዲዮ ያው ከጅማ ከመምህራን ቀን በዓል አከባበርን በተመለከተ አንዳንድ ፕሮግራሞችን ለአድማጮች እያደረሰ ነው እና
አንቺ ያው እዛው አካባቢ ያው ጅማ ዩኒቨርሲቲ ውስጥ ያለሽን ሚና አድማጮች ሰምቷል። እስቲ ስላጠቃላይ ያለው ፕሮግራም የሰሞኑን ሁኔታ አጠራጠራ አድርገሽ ከሙያሽ መቋያ ለአድማጮች ብታደርሽልን። እሺ አመሰግናለሁ። ይሄን ፕሮግራም እየሰራችሁ ስለሆነ በጣም አመሰግናለሁ። ክሬት ማድርጋለሁ። እንግዲህ ጅማ ዩኒቨርሲቲ ጅማ ከተማም ደመቅ ብላ ነው ያለችው አሁን ሰሞኑን የመምህራን ቀንን እያከበረች ነው የምትገኘው። እንግዲህ ደም ብሎ ዶክተር ዮሐንስ ለመግለጽ እንደሞከረው የትምህርት ሴክተሩን ለውጥ ከመምህራን ነው ምንጊዜም የሚጀምረው። ስለዚህ በዚህ ሐሳብ ጅማ ዩኒቨርሲቲ 100% በመስማማት ይህን ፕሮግራም በባለቤትነት እንደ ባለ ድርሻ ወስዶ ሆስት አድርጎ ፕሮግራሙን እየተካሄደ ነው የሚገኘው። የሁለት ቀን ስልጠና ነው ዶክተር ዮሐንስ እንደገለጹት። ስለዚህ ኢትዮጵያ እንደ ሀገር የጀመረችው የትምህርት ሪፎርሞች ላይ የኤዱኬሽናል ኤግዛሚኔሽን ናሽናል ኤግዛሚኔሽን ሪፎርሞች በሙሉ ዳይሬክትሊ ኮሚኒኬሽን ይኖራቸዋል ከመምህራን ጥያቄዎችና መልሶች ጋር። ስለዚህ ምንም አይነት ትምህርት ላይ የሚደረግ ለውጥ ከመምህር ይጀምራል የሚለውን ሐሳብ ጅማ ዩኒቨርሲቲ 100% በመቀበል ነው ፕሮግራሙን እያካሄደ ያለው። ኦኬ። ምናልባት ከዚህ በፊት በእንደዚህ አይነት እንትን የተደረገ ማለት ትልልቅ ባሎች ብዙ ጊዜ አዲስ አበባ ላይ ብቻ የሚከናወኑበት ሁኔታ አለና ይሄ አዲስ ጅምር ይመስላልና ምናልባት እንደዚህ አይነቱ ልምድ እንዲቀጥል የሚመለከተው ባለ ድርሻ አካል ምን ማድረግ አለበት? ምክንያቱም ኢትዮጵያ ማለት አዲስ አበባ ብቻ አይደለችምና የተለያየ ቦታ ላይ እየተዘዋወሩ ይሄ ሙያዊ አገር አቀፍ የሆኑ እንደዚህ ኮንፈረንሶችን ለማዳረስ ከተማዎችን ለማስተዋወቅ በሚደረገው እንቅስቃሴ ላይ ምናልባት ያሁኑ እንትን ምን አይነት አስተዋጽኦ አለው ብለሽ ታስቢያለሽ? ትክክለኛ ጥሩ ጥያቄ ነው ያነሳኸው። የመምህራን ማህበር ይህንን ውሳኔ ወስኖ ወደ ጅማ በመምጣቱ እጅግ ሊመሰገን ይገባል። እንዳልከው ትልልቅ ኮንፈረንሶች ሲካሄዱ መዲናዋን ብቻ ተንተርሰው ነው የሚካሄዱት። ነገር ግን ስፔሻሊ እነዚህ ሀየር ኤዱኬሽን ሴክተሮች ዩኒቨርሲቲዎች አገራዊ ናቸው ብዙ ጊዜ እና ከሁሉም አካባቢ ያሉ ስታፎች ነው ያሉበት፣ ከሁሉም አካባቢ የሚመጡ ተማሪዎች ነው ያሉበት። ትንሿን ሀገራችንን የምናይበት ነው ስፔሻል ዩኒቨርሲቲዎች እና እነሱን ከማበረታታትም አንጻር ኢቨን ዩኒቨርሲቲዎች ውስጥ ሀገራዊ ስሜቶች እንዲሰርጹ እና እንደዚህ አይነት ትልልቅ ናሽናል የሆኑ ኢቨን ኢንተርናሽናል የሆኑ ኮንፈረንሶች ወደ ክልል ከተሞች እና ወደ ክልል ዩኒቨርሲቲዎች መሄዳቸው በጣም ትልቅ ኢምፓክት ነው ያለው፣ ፖዘቲቭ ኢምፓክት ነው ያለው። ተማሪዎችንም ሞቲቬት ያደርጋል። ዩኒቨርሲቲዎችም ኢንፍራስትራክቸር አንጻር ራሳቸውን ቢውልድ እንዲያደርጉ ይረዳል እና አገሪቷንም ከተማዋንም በትሬድ ሴክተሩም ከፍ ያደርጋል እና እንግዶች እየመጡ ወደ ክልል ከተሞች እንዲህ አይነት ኮንፈረንስ መካሄዳቸው በጣም ትልቅ ይሄ ነው የማይባል ኢምፓክት ነው ያለው። እንደ መታደል ሆኖ ግን ጅማ ዩኒቨርሲቲ በጣም ትልልቅ ኮንፈረንሶችን ያካሂዳል ከዚህ በፊትም ጤና ሚኒስቴርም ብዙ ኮንፈረንሶችን እየመጣ ያካሂዳል። ትምህርት ሚኒስቴርም ሀገር አቀፍ ኮንፈረንሶችን አካሂዶበት ያውቃል። በኢንፍራስትራክቸርም ጅማ ዩኒቨርሲቲ ጠንከር ያለ ስለሆነ አንጋፋም ግንባር ቀደምም ዩኒቨርሲቲም ስለሆነ እነዚህ ኮንፈረንሶች እርግጥ እውነት ለመናገር ለዩኒቨርሲቲያችን አዲስ አይደሉም። ግን ሆኖም ብዙ ኮንፈረንሶች ወደ ክልል ወደ ሌሎች ዩኒቨርሲቲዎችን እየዞሩ ይሄን ኤክስፒሪየንስ ሼር ማድረጉ በጣም ብዙ ኢምፓክት ነው ያለው እና ይህንን እናምናለን እንደ ውጭ ግንኙነት ቢሮ። ኦኬ። ወይዘሮ ትግስት ያው አመስግኝ ከመሸኘቴ በፊት ምናልባት እኛ እየሰራን ያለ ነው በትምህርት ላይ ነው። አዋሽ ኤፍኤም 90.7 ሬዲዮ ያልተሄደበት የትምህርት መንገድ እየሰራ ትኩረት አድርጎ እየሰራ ያለው በትምህርት በትምህርት ጥራት በእውቀት በቴክኖሎጂ ዙሪያ ነው እና ሳሙኤል ቅድም ሲያስተዋውቅ የአንቺን ፖዚሽን እንደገለጸው ያው ከቴክኖሎጂ ረቀቅ ካለ እንትኖች አኳያ ያው የተሰማራሽበት ሁኔታ እንዳለ ነው እና ምናልባት ይህ ተሞክሮሽን ሌላ ጊዜም ደውለን ልናገኝሽ የምንችልበት ወይም ከተቻለ ስቱዲዮ ሁሉ ልንጋብዝሽ የምንችልበት ሁኔታ ይኖራል እና ምናልባት ከዚህ እንትን ጋር አጠር ያለች ነገር ከእውቀት ከትምህርት ጥራት ጋር ምናልባት የምታስተላልፋት አጭር መልእክት ካለችሽ። በጣም አመሰግናለሁ። ጥሩ ነው፣ ጥሩ ነው። እሺ። አዎ፣ ያልተሄደበት መንገድ ፕሮግራማችሁ እንደሚተላለፍ ሰምቻለሁም የተወሰነ። እንግዲህ ትምህርት ሴክተሩ ላይ ለውጥ እናምጣ ከተባለ መምህሩ ብቻውን ወይም ተማሪ ብቻውን የሚሰራው ስራ አይደለም። የሚዲያ ሰዎች ደግሞ ስፔሻሊ በጣም በጣም ትልቅ ድርሻ ነው የሚኖራችሁ እና በዚህ ላይ መስራታችሁ በጣም አስፈላጊ ነው። ስፔሻሊ አሁን ደግሞ ዓለም ወደ ዲጂታል ወርልድ እየተቀየረች ነው ያለችው እንደምታውቁት እና ከቴክኖሎጂ ጋር መራቅ አይቻልም። ኢቭን ሙሉ በሙሉ ወደ ቴክኖሎጂ የምንዞርበትም ሁኔታ ነው ያለው። ይህን ስናደርግ ደግሞ ቴክኖሎጂ ደግሞ በራሱ የራሱ የሆኑ ኔጌቲቭ ሳይዶች አሉት በጣም እና
ይህን ሁለቱን አቻችለን ስፔሻሊ ልጆች ወደ ቴክኖሎጂ ወደ ዲጂታል ወርልድ ስንወስዳቸው እንዴት ነው ኔጌቲቭ ነገሩን አስቀርተን ፖዘቲቭን ብቻ ይዘው እንዲሄዱ ማድረግ የምንችለው የሚለውን ነገር የሚዲያ አካላት ባለሙያ እየጋበዛችሁ ለልጆች የአዌርነስ ክሪኤሽን ስራዎች በደንብ እንዲሰሩ እኛም በጣም እንፈልጋለን። እኛም በራሳችን ሚዲያዎች ብዙ እየሰራን ነው ያለ ነው። ስለዚህ ይህን በተመለከተ መጠይቁትን ማንኛውም ጥያቄ ለመመለስ ቢሮችን ክፍት ነው ምንጊዜ። እናመሰግናለን። እንግዲህ ሌላ እንግዳ እንዳለን ሳሚል ነግሮን ነበረ። እናመሰግናለን ትግስት፣ እናገኝሻለን። እሺ፣ ያው ፕሮግራሙን አብረን በመተጋገዝ እናስቀጥለዋለን የሚል እምነት አለኝ። አመሰግናለሁ። እሺ፣ አመሰግናለሁ። አሎ ሳሚል። እሺ፣ አይሬ እጅግ አድርገን እናመሰግናለን። እንግዲህ አድማጮቻችን ከዚህ ከጅማ በቀጥታ እየሰሙት ያለው መረጃ እያደረስን እንገኛለን። በነገራችን ላይ ወደ መጨረሻው እንግዲህ ከመሄዳችን በፊት በዚህ ፕሮግራም ላይ እስከዛሬም ቀርቶ ማያውቀው የትምህርት ሚኒስቴር በቦታው ላይ ባለመገኘቱ ተሳታፊው ቅሬታ ተሰምቶታል። እንግዲህ በቀጣይ ይህንን ፕሮግራም ይሰሙናል ብለን ተስፋ እናደርጋለን። እንዲህ አይነት ፕሮግራም ላይ መሳተፍ በዋናነት ባለቤት ናቸውና ሊገኙ ይገባል ብለን በአጽንኦት እናሳስባለን። በእለቱ ላይ ከትምህርት ሚኒስቴር ምንም ሰው አለመኖሩን ሰምተናል፣ አረጋግጠናል። ከመድረኩም ይሄ ሀሳብ ባለመሆኑ ቅሬታ ተሰምቷቸዋል ተሳታፊዎች ለመምህራን። ስለዚህ ይህንን ታዝበናል። እንግዲህ ትምህርት ሚኒስቴር ይህንን የሚሰማን ከሆነ ያስተካክላል ብለን ተስፋ እናደርጋለን። ወደፊት በሚኖሩ በማንኛቸውም የመምህራን ጥያቄን በተመለከተ መምህራን በሚሰባሰቡበት በየትኛውም ቦታ ትምህርት ሚኒስቴር መገኘት እንዳለበት በጽኑ እናምናለን። አዎ፣ ቀጥታ የጉዳዩ ባለቤት እንደመሆኑ እውነት ነው። ወደ መጨረሻው እንግዲህ ነው እንግዲህ ለየት የሚል መረጃ ነው የምንሰጠው። የኢትዮጵያ መምህራን ማህበር ህዝብ ግንኙነት ነው። ይህንን ከዚህ ቀደም እንግዲህ ብዙ ጥረት አድርገናል። እንደምታውቀው አንተም ፊታውራሪ መኮንን ዱሪ የሚባሉ ሰው በኢትዮጵያ መምህራን ታሪክ ውስጥ ከፍተኛና ጉልህ አሻራ ያላቸው ግለሰብ ናቸው። ነገር ግን እሳቸው ባለፈው ሐሙስ ከዚህ ዓለም በሞት ተለይተዋል። ለቤተሰቦቻቸው ለሁሉም መጽናናትን እንመኛለን። በህይወት አግኝተናቸው እዚህ ፕሮግራም ላይ የሚታደማሉ የሚል መረጃ ስለነበረን ኢንተርቪው ልናደርጋቸው ብዙ ጥረን ነበረ፣ ነገር ግን አልተሳካም። ፊታውራሪ መኮንን ዱሪን በተመለከተ እንደው አጠር ያለ ነገር ምንድን ናቸው፣ ማን ናቸው፣ ምን እያደረጉ ነው የሚለውን የኢትዮጵያ መምህራን ማህበር ውጭ ግንኙነት አቶ ጫን ያለው አጠር ያለ መረጃ ይሰጣል። ከእሱ ጋር ቆይታ አድርግና ፕሮግራማችን እናበቃለን። ከጅማ ያለን አሁ እንግዲህ ፊታውራሪን አግኝተን ቃላቸውን ለመቀበል ብዙ ሞክረን ነበረ፣ አልተሳካም። ያው መቀደማችንን ነው የሚያሳየው። ለእሳቸው ነፍሳቸውን እንዲምር ቤተሰባቸውን መጽናናትን እየተመኘን ምናልባት በኢትዮጵያ መምህራን ማህበር ትልቅ ሚና ትልቅ ታሪክ ያላቸው ሰው ናቸው እና እሳቸውን በተመለከተ አቶ ጫን ያለው ለአድማጮች የሚያስተላልፈውን መልእክት ያው ቀጥታ ማስተላለፍ ይጀምራል። ጤና ይስጥልን አቶ ጫን ያለው። ጤና ይስጥልን። እንግዲህ ያው አድማጮች እየጠበቁ ነው። ስለ መኮንን መምህር የመምህራን ማህበር ታላቅ ባለ ታሪክ የነበሩ ሰውዬ ሐሙስ ዕለት ማረፋቸውን ሰምተናል እና እሳቸውን በተመለከተ እስቲ የምታስተላልፈው መልእክት ወይም የምሰጠን መረጃ ካለ። እሺ፣ አመሰግናለሁ። በመጀመሪያ አዋሽ ሬዲዮ ይህንን መርሃ ግብራችንን ቀጥታ እያስተላለፈልኝ ስለሆነ እጅግ በጣም እናመሰግናለን። እንግዲህ አቶ መኮንን ዱሪ ወይም ፊታውራሪ መኮንን ዱሪ በኢትዮጵያ ታሪክ ውስጥ ልዩ ቦታ ያላቸው ናቸው። በከፍተኛ የመንግስት ባለስልጣን ሆነው ሰርተዋል። ቲያትር ቤቶችም እንደ ሀገር ፍቅር ቲያትር እንዲሁም ብሔራዊ ቲያትርን ዋና ስራ አስኪያጅነት ያገለገሉ ናቸው። ነገር ግን እኛ እዚህ ትኩረት ሰጥተን የምንናገረው በኢትዮጵያ መምህራን ማህበር ታሪክ ውስጥ የተጫወቱት ሚና ይሆናል። እንግዲህ የኢትዮጵያ መምህራን ማህበር በ1940 ተቋቁሞ በ1941 ነው የተመሰረተው ምስረታውን ያካሄደው። በዓለም አቀፍ ግንኙነቱን ደግሞ የጀመረው በ1949 ዓመተ ምህረት ነው። የኢትዮጵያ መምህራን ማህበር በየአመቱ የዓለም አቀፉ መምህራን ማህበራት ህብረት ወርልድ ኮንፌዴሬሽን ኦፍ ቲቺንግ ፕሮፌሽን የሚባል ትልቅ ጉባኤ በየአመቱ ያካሂዳል እና በኃይለ ሥላሴ ዘመን በ1956 ዓመተ ምህረት ወደ ፓሪስ ዋና ከተማ ወደ ፈረንሳይ ዋና ከተማ ፓሪስ
የኢትዮጵያ መምህራን ማህበር ዋና ጸሐፊ ተብለው ይሄዱት ፊታውራሪ መኮንን ዶሪ ነበሩ። ልክ በፓሪሱ ጉባኤ ላይ የተለያዩ አጀንዳዎች ተነስተው በበዓሉ ማጠቃለያ ወቅት የሚቀጥለው አዘጋጅ የጉባኤው አዘጋጅ ለአፍሪካ ይሰጣል። ለአፍሪካ በሚሰጥበት ወቅት ቀድሞ የጋናው መምህራን ማህበር ተወካይ ጋና ታላቅ ሀገር እንደሆነች ይሄንን ጉባኤ ለማዘጋጀትም አቅሙን ብቃቱን እንዳላት ይሄን በማስረዳት ለጋና ድሉን እንዲሰጥ የሚል ያቀርባል። ከሱ ቀጥሎ ሳቸው ደግሞ እዚህ ያለውን የኃይለ ሥላሴን መንግስት ሳይማክሩ በፊት እንግዲህ እንደምታውቀው በንጉሱ ዘመን ሁሉም ነገር በመካከር እንጂ በዝም ብሎ የሚፈቀድ ነገር አይደለምና እሳቸው ግን ቀጥታ እዛው ጉባኤው ላይ እጃቸውን አውጥተው ኢትዮጵያ ታላቅ ሀገር እንደሆነች ኢትዮጵያ በቀኝ ግዛት ያልተገዛች ትልቅ ሀገር እንደሆነች ይሄንን ይሄንን ትልቅ ዓለም አቀፍ ስብሰባ ለማዘጋጀት በቂ የሆነ ሪሶርስ እንዳላት ከታሪክም አንጻር ከነጻነት እንትንም አንጻር ኢትዮጵያ ማዘጋጀት አለባት ብሎ የኢትዮጵያን ጠለቅ ያለ ታሪክ በሚያስረዱበት ወቅት ወቅቱ የነበረው የፓሪስ ጉባኤተኛ በከፍተኛ ጭብጨባ በከፍተኛ ድምቀት እቺን ታላቅ ሀገር በማክበር ያንን ታላቅ ጉባኤ ኢትዮጵያ እንድታዘጋጅ እድሉ ተሰጠ። ቀለበሱት ማለት ነው። ጋና ላይ የታሰበውን ጋና ላይ ታስቦ የነበረውን ወደ ኢትዮጵያ እንዲዛወር አደረጉ ማለት ነው። አዎ፣ ጥያቄው ታሪክ ነው። አዘጋጁ ሀገር ከአፍሪካ እንዲሆን ነው። ከአፍሪካ ግን የትኛው ሀገር ያዘጋጅ በሚለው ላይ እንዳልኩ ጋናና ኢትዮጵያ ሁለቱም ጥያቄውን አቀረቡ። ሁለቱም ጋናም ኢትዮጵያም እኛ እናዘጋጃለን ብለው በሚያቀርቡበት ጊዜ እሳቸው በነበራቸው ከፍተኛ የማሳመን ችሎታ በጣም ከፍተኛ በማሳመን ችሎታቸውን ተጠቅመው ኢትዮጵያ ይሄንን ጉባኤ በ1957 ሐምሌ ወር እንድታዘጋጅ ተወሰነ። በዚህ አጋጣሚ ይሄ ጉባኤ እንደሚዘጋጅ መጥተው እዚህ ለንጉሱ በሚናገሩበት ወቅት ያን ጊዜ ግድ ማህበሩ እስከዛን ጊዜ ድረስ ከመንግስት እውቅና አልነበረውም። በ1941 ይመስረት እንጂ እውቅና ስላልነበረው ንጉሥ ኃይለ ሥላሴ በአስቸኳይ በየክፍላተ ሀገራቱ ወይም በአጠራሩ በየጠቅላይ ግዛቱ የኢትዮጵያ መምህራን ማህበር ቅርንጫፍ በአስቸኳይ እንዲከፈት ቀጭን ትእዛዝ አስተላለፉ። ከጠቅላይ ግዛት ሚኒስቴር ደግሞ ፍቃድ እንዲያገኝ፣ ምክንያቱም ፍቃድ ያለው መሆን አለበትና ያንን ጉባኤ ለማዘጋጀት በአስቸኳይ ፍቃድ እንዲያገኝ እሳቸው ትእዛዝ ሰጡ። ስለዚህ በፊታውራሪ መኮንን ዶሪ አነሳሽነት በ1957 ኢትዮጵያ ታላቁን ጉባኤ አዘጋጀች ማለት ነው። እንግዲህ አሁን በሳቸው የተጀመረው ፈር የቀደደው ያ ትልቅ የዓለም አቀፍ መድረክ ዛሬ የኢትዮጵያ መምህራን ማህበር የአፍሪካ ተወካይ በመሆን በዓለም አቀፉ የመምህራን ማህበራት ስረት ወይም ኤዱኬሽን ኢንተርናሽናል መድረክ ላይ የአፍሪካ ተወካይ በመሆን እያገለገለ ይገኛል ማለት ነው። እንግዲህ እኚህ ሰው ትልቅ የአገር ባለውለታ ናቸው። አንድ ቀን ምናልባት ታሪካቸውን ወስደን የምንዘክራቸው ይሆናል። ምናልባት ቀጥታ አግኝተናቸው ድምጻቸውን የመውሰድ እንትኑ ኖሮን ነበረ፣ ግን አልተሳካም። ባይዘው ይሄ ታሪካቸውን ያገኘ ነው የኢትዮጵያ መምህራን ማህበር ከ1941 እስከ 1981 በሚል የተጻፈው አጭር የኢትዮጵያ መምህራን ማህበር ታሪክ ላይ ዶክተር ኃይለ ገብርኤል ዳኜ የጻፉት ታሪክ ነው። ዶክተር ኃይለ ገብርኤል ዳኜ ደግሞ ከ1978 እስከ 1982 ዓመተ ምህረት ድረስ የኢትዮጵያ መምህራን ማህበርን በፕሬዚደንትነት የመሩ ከፍተኛ የኢትዮጵያ የአዲስ አበባ ዩኒቨርሲቲ ምሁርና ተመራማሪ ናቸው። እሳቸው ከጻፉት ታሪክ ላይ የተገኘ ነው። እሳቸውም ዛሬ በህይወት የሉም። አቶ መኮንን ብሉን በህይወት የሉም። ሁለቱንም ነፍስ ይማር ለማለት ፈልጋለሁ። እጅግ በጣም አመሰግናለሁ። እንግዲህ ያው ሁለቱንም ሰዎች አንድ ቀን በፕሮግራማችን ላይ ከእናንተም ትብብር ጋር እንደምንዘክራቸው ተስፋ እናደርጋለን። መልካም የመምህራን ቀን ክብረ በዓል እንዲሆንላችሁ ከአዋሽ ኤፍኤም 90.7 ያልተሄደበት የትምህርት መንገድ ዝግጅት ክፍል እንመኛለን። ሰላም ዋል። አሎ ሳሚ ወጣ። እንግዲህ የፊታውራሪ መኮንን ዶሪ በአዲስ አበባ በብሔራዊ ቲያትር ሐሙስ ዕለት የመሸኛ ስነ ስርዓት ተከናውኖላቸው በአርብ ዕለት የፊታችን አርብ ዕለት በትውልድ ሀገራቸው ጂንካ የቀብር ስነ ስርዓታቸው ተፈጽሟል። እንግዲህ ለወዳጅ ዘመዶቻቸው ለሁሉም መጽናናት እንመኛለን። ወደፊት እንግዲህ ዘለግ ያለ ታሪካቸውን ከዚህም በበለጠ ብዙ በኢትዮጵያ መምህራን ማህበር ወይም በኢትዮጵያ መምህራን ላይ
ብዙ ታሪክ አላቸው ስለዚህ ሱን ወደፊት እናቀርባለን እንግዲህ የጅማ ቆይታችን ይሄንን ይመስላል ሌሎች በትምርት ነክ ጉዳዮች ጅማ ላይ ያሉ ማናቸውንም ጉዳዮች እንግዲህ እስካለንበት ሰዓት ይዘንም መተን ለአድማጮቻችን እናደርሳለን ሌላ የምጠይቀኝ ነገር ከሌለ ያው እንግዲህ የምጠይቀ ነገር የለም ያው መልካም በዓል የተመኘው ላሰናብተ ነው ምክንያቱም ያው ሰዓታችንም እየደረሰ ስለሆነ በቀጣይ ሐሙስ የምንገናኝ ይመስለኛል ሳሚ ቻው እሺ ቻው መልካም እንግዲህ በእውነቱ ለአድማጮቻችን ለዘውተር ተሳታፊዎቻችን ትልቅ አክብሮት አለን በትምህርት መስክ ዙሪያ የታሰቡት ፕሮግራሞች አርኪ በሚባል መልኩ እንደሚቀጥሉና ወደፊትም በተሻለ ጥረት ውጤት የሚኖረው ስራ እንደምንሰራ ተስፋ እናደርጋለን የተጀመሩ ረሳችን በሰዓት ጥረት ምክንያት ለቀጣዩ ጊዜም እናስተላልፋለን በዚህ መሰረት የዛሬዋን ቀን አብራችሁን ለመሆን ወስናችሁ በዝግጅታችን ላይ ተሳትፎ ላደረጋችሁ ያዳመጣችሁ ለቆያችሁ በተለያዩ ምክንያቶች ሳይመቻችሁ ቀርቶ ሳትከታተሉን ላለፋችሁም ከልብ እናመሰግናለን የዕለቱ ፕሮግራም ያዘመጥናችሁ ከቴክኒሻን አብራብ ሰብስቤ ጋር በመሆን ሳሙኤል ሙሴ ከጅማ እኔም ሀይረዲን ከዲር ከዚሁ ከስቴዲዮ ነው ቀጣዩ ዝግጅት እስከምንገናኝ ድረስ የቀጣዩ ጊዜ ሰው ይበለን ሰላም ዋሉ ሰላም ዋሉ ሰላም ዋሉ ሰላም ዋሉ ሰላም